ሲያጧት በህልም አስደገሙባት አለኝ ጌታ። ድግምት ተልኮባታል። 17 አጋንንት አስገብተውባታል። ፊቷን አበላሻለሁ አደጋ ጨምርባታለሁ ሚል መንፈስ ነው። በሽተኛ አረጋት። 17 አጋንንቶች ናቸው። እንደምገበውት ነበር ይሄን መንፈስ። አጣፋታለሁ በህልሙ አለው። አንሳትሷን 17 አጋንንት ፊቷን የሚያበላሽ መንፈስ አንተ ሰይጣን ዛሬ ወገብ ይወጋል ኃይል ይመታል በናዝሬቱ ጌታ በኢየሱስም እ ስማ ምንድነው ያረከው ፊቷን ምን አረካት ፊቷን እንደዚህ ያረከው አበላሽው አሃ እጇንም እንደዚህ ያረከው አንተ ነህ አሳየኝ አሳየኝ በላሃት ጭንቅላቷን ክፈትና አሳየ ሰውነቷን ሁሉ ግለጠው ያ ሎክ የመንፈስ ነው ተመልከተው የሰራተን በላሃት በላሃት ጭንቅላቷን በላል ሎክ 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 አው ይሄ አልትራ ምናምን ሃን በምሪት ነው ቆይ መጣችሁ ሷማ ሷማ በምሪት ነው መጣችሁ ኦኬ እንጭ ግላቷን አንተን እንዲያረከው ፊቷን በላሃው እጇን በላሃው አሁን ደግሞ አጥንቷን ብልቷን ሹባ የዙ በታች መረራት አሁንማ መታረጋት ሷን አፋለው ትለች ሞተለው ትለች ይስሙን ይስሙን እንደረቆት ወታቀን ተጋት መጣም ነበር ያው አይምሮን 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 ይዛታል ይዛታል ያላዞርናት ቦታ እክምና የተታዞራችሁ እክምና ምን በዝብዘን ልጅነቷ ውበቷ ቅናት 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 እኮ ነኛ ማን መሰልከኛን ማን ይችላል አንተ ኦኬ በቅናት የገባችሁ እንዴ እንድራሰራ ይዩ የልጅነት ወዟ እቺ እንዴት ያለች ልጅ መሰለችክ ፎቶዋን አመጣልካለሁ እንዴት ያለች አንተ ነው እንደዚህ አረካት አይኖር እኮ ስትገልጽ እንዴት ታምራ ቲ ቲ ቆም ተነሽና አንሳት እህቴ አይዞሽ ከየት ሀገር መጣሽ ኮንጂ ኮንጂ ቢጌታ እቲ አይዞሽ አይዞሽ እኔ ሰው ቤት መቆም ሰው አይደለሁ ማን ነው ስምሽ ነው አየለች አባ አየለች ስንት አመት ነው እንደዚህ ሆንሽው ቆየኮ ያደረስኩበት ስንት አመት ስንት አመት ከስራ አመት በላይ ነው አለርደርኩኝ ቆዳክ ምን ያልደረስኩበት ያበሻ ይሉኛል ሌላ ነብይ ጋር መጃለሁ ተሰቃየሁ አሁን ተስፋ ቆርጫለሁ በቃ ጎዳና ወጥቼ ለምኜ ልብላ እያልኩ ነው በእንጀጀራ ልበላ አልቻልኩ ፊቴ መታጠብ የሰቡን ማቃታ ይመረረኝ አኖይንቲንግ ኦይል እግዚአብሔር ካለ ያየኛል ብዬ አንዲት ሴት የትም አትጂ ነብይ ደረሰ ጋር ሂጂ ልጄ አጥንትሽ ውስጥ ገብቶ ስጋሽን በልቶ ሊጨርስ እኮ ነው ይሄ አሰራር ነው እዛ እሱ ይነግርሻል ሁሉን ነገር አለችኝ አሁን ማን ነው ይሄንን ሊያስጥል የሚችል አላ ያላችሁ ሰው ያለችሁን ስሙ አለርት የቆዳ ህክምና ያልሄድኩበት ቦታ ያለ ይሄ ብቻ አይደለም ሌላ እንድጸልይ ነብይ ጋር ሁሉ ሄጄ ነበር አለች መልስ ግን አላገኘሁም ይሄ የናዝሬቱ ኢየሱስ ክርስቶስ የናዝሬቱ ኢየሱስ ክርስቶስ
ሊሰብሮ ቀጥሮ ነበርና እዚ ላካት። ስሙኝ እንደ ህፃን ልጅ ገላ የዚች ልጅ ፊታ ያላችሁ ናና ከኋላ ከአናት ምክንያቱ ለዓለም ሁሉ ለኢየሱስ ክርስቶስ ክብር ይሰበካል ይነገራል። መድኃኒቴ እግዚአብሔር ነው ይሄን ሁሉ ያደረገው ታዲያ ለርሱ ምን ላለ ምስጋናዬ አበዛለ ይበቃሃል ላንተ ያያዝሙ ላንተ ያያዝ ይበቃሃል የደሃደጋባት የምስኪኖች ዳኛ ቅንፈራጅ ኢየሱስ አለ በሰማይ ኢየሱስ ጌታ ነው። ዓለም ሁሉ ስለ ኢየሱስ ክርስቶስ አዳኝነት ይናገር ዘንድ በኢየሱስ ክርስቶስ ስም ጭንቅላቷን ሰውነቷን ቆዳዋን ሁሉ ፈውሳለሁ። መድኃኒቴ እግዚአብሔር ነው ይሄን ሁሉ ያደረገው ሄ ታዲያ ለርሱ ምን ላለ ምስጋናዬ አበዛለ። እስጆቻችሁን አንሱና እንደዚህ በሉ ይበቃሃል ላንተ ያያንስ lante iyanse mo ibega halo lante iyanse mo lante iyanse mo dirano frasi kado vreshe ke meredia mas healing power yesus yetabarake hon ጭንቅላት ሽት ተቀበይ እንዳል ፍትሽን ተቀበይ እንዳል አፍንጫሽን ተቀበይ Thank you.
ኃይሉ ዲቫ ኮሪማ ስቲያቭሮዲያማስ ከሁለት ሳምንት በኋላ እንደ ቀጠል ኢየሱስ በተአምራቱ ያረግፈዋል። አየለች እንዴት እንዲሆና ተብሎ ባንቺ ሚሊዮኖች ወደ ጌታ ይመጣሉ። አሜን። ኢየሱስ ክርስቶስ እንደዚህ አለ፣ ይህ ነገር በተሰቦቿ ወይም ርሷ አጥያት ስለሰራች ሳይሆን የእግዚአብሔር ክብር በርሱ ነው አለ። የእግዚአብሔር ክብር በዚህ ይገለጣል። አሜን አሜን። እንኳን ደስ አለሽ። አሜን። ደስ ይያለሽ። እግዚአብሔርን እየባረክሽ በሰላም እጪ ኤፍታ ብሏል ጌታ። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አንዊንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።